አርባ ማቴዎስ እባላለሁ የመጣሁት ከአርባ ምንጭ አልፎም 24 ኪሎ ሜትር ሸለ የምትባል የሙዝ አገር ከዛ ነው የመጣሁት እግዚአብሔር ይባረክ እግዚአብሔርን ተማመኑ አትወድቁም በእውነት ተስፋ የሌለው ሰይጣን ተስፋውን ይቁረጥ እናንተ ተስፋ ያለው የክርስቶስ ያው ልጆች ናችሁ እግዚአብሔር ይሄን ነብይ ስለሰጠ እግዚአብሔርን አመሰግነዋለሁ የካቲት 4 ቀን ጎላ ገስታውስ መጣሁኝ በገስታውስ ወረፋ 50 ቁጥር ላይ ነበርኩኝ ከነበፊት 33 ሰዎች እንደተገለገሉ ወደ ጉባኤ ነብዩ ከማለቱ በፊት አስቀድሜ ቃል አወጣው የእግዚአብሔር መንፈስ በእስራኤል ዳንሳ ይሰራል ገና ግቢውን ሲገባ የሆነ ነገር እንዲያረገኝ ከዛ በጉባኤ እነን ያገኘኛል አልኩ ካስታወሳችሁ ሰማያዊ ማች ለብሼ ነበር 35 አመት ሙሉ እኔ ሳልወለድ የጠፋው ታላቅ ወንድሜን እስከ አያት ተናገረ የካቲት ላይ ሲመጣ የአምስት ወር ጽንስ ውርጃ የሆነውን ተናገረ እግዚአብሔር ሕያው ነው ከዛ ተመልሼ ሄድኩኝ ከሄድኩኝ ወዲህ በቀን አራት ተገለገልኩ በአምስት ወደ ቤቴ ተመለስኩ ጎላ ላይ አንድ ሂት አለችኝ እሷ ጋር አሪፈ ሄድኩኝ ለስምንት አመት ሙሉ ዞን ወረዳ አርባ ምንጭ ላይ ያሹኝ ጉዳይ ያለኝን ቅርሴን ሁሉ ሸጬ መፍትሄ አላገኘሁትን በቤቴ ላይ የኬንያ ኢትዮ ቆቃ ኤሌክትሪክ አልፎ ያለ ካሳ ተነሽ ሲሉ እግዚአብሔር ሆይ ለኔ አባቴም ቢኖር መመኪያ አይደለም አንተ ግን የልጅነቴ አምላክ ነህ አሁን እየሄድኩ ነው ጣልቃ ግባ ይያልኩ ሲካሰስ ክልል ሲሄድ እዚህ ሰበር ሲሄድ ፌደራል ሲሄድ እግዚአብሔር ታምራቱን ሰይጣን ለኔም ሆነውን ነገር ሁሉ ዘግቶ ሲያስቀምጥልኝ እዚህ መጣው የእግዚአብሔር ሰው እንዲያለኝ በእውነት እነን አልቀባልኝ ሚሊየነር ስትሆኝ ነው ያየሁት የሆነ ነገር ግን ድንገት በእጅሽ ይገባል አለ አሜን አልኩኝ ሰዎች ግን አንድ ነገር ልንገራችሁ የእግዚአብሔር ሰው ቀርቶ እንኳን የእግዚአብሔር ሰው ቀርቶ ይቅርታ አርጉና በግቢው ያለው ጥበቃ ቃል ካወጣ አሜን በሉ እዚህ ቤት ሳር ቅጠሉ ይሰራል እኔ ምስክር ነኝ ለጌታ እኔ ምስክር ነኝ ለእግዚአብሔር ሰው ያነ ከነ ጋር ስትገለገል ያዋሪያው ህመም ለኔ በሆነ ያለች አንዷ እኔ ሲያወራ ነበር እሷ ያለችው ተንቀጠቀጥኩኝ ከዛ በቀን 24 ለነቤት 140 ሺህ ብር ስሙ ለኳሊቲ ቤት ለነቤት መንግስት የሚያረጋውን ጉድዩ ለባለ አባት ቤት የ84 አመት አዛውንት ናቸው ምን መሰለ ቤት 200 ቅጠል 160 ሺህ ብር ውሰጂ ብሎ ጫና ያሳረጉ ድንገት መጣ አንድ ቀን የእስራኤል አምላክ በቀን 24 መጋቢት 24 አንድ ወር ሳይሞላ ሊባርጉ የሆነ ደቦ ቤት እንጀራ ሲጋግር እኔ ስልክ ይጮሃል ሳየ ባለቤት ነው ወይን መለሰ ነው ስሙ መለ ምንድነው ሰላም አደል እንደ ስል ሰላም ለእስራኤል አምላክ ይሁን አለ አሜን አልኩ ኧረ እልልታ ሁሉ ሰው እስቲ በእግሮቹ ቆሞ ለጌታ ክብር አምጣ ክብር አምጡ እልልታ ጮት ፉጨት ይሄንን ለሚሰራ ንጉስ ክብር ይሁንለት ይሁን ስንት ብር እንደተሰጠልኝ ልንገራችሁ ሲቢው 2,194,000 ድገምና ቆምና ለጌታ ይገባል ሁሉ ሰው በእግሮቹ ቆሞ በፉጨት በእልልታ ይገባል ይገባል 2,194,000 ብር ሲቢ ገባ የእስራኤል አምላክ በዛ ደጎበት ነው እኔ በክርስቶስ አላፍርም ህያው የሆነ ክርስቶስ ልጅ ነኝ እኔ ገና 29 አመቴ የእስራኤል አምላክ ይሄን አረጋልኝ የእስራኤል አምላክ ይሄን አረጋልኝ እንደዚህ ነው የምትለው ይሄው ብሎክ ጨርሼ አዳማ ቆርቆሮ ጨርሼ ሽንት ቤት ሻወር ቤት ያለው ትልቅ ቤት እግዚአብሔር አሰራ ረጥዎት ፉጨት ለጌታ መጀመሪያ ስንት ብር ነበር የተገመተልሽ መጀመሪያ 140 እና 160 300 ሺህ በህርኩበት
مجمره 300 شي بر نو كصلوته بوالا سنت بر تسطش 2,194,000 شي بر سيبي رجوت يالو لغيتا باك بايونات دينكو يسوس دينك ادرغال بايونات اغزابيرن تمامانو اغزابير ياواطاتوال اغزابيرن يازو ليلا منجد لا مشو بتاناو منجد وي يسوس بحيواتاتو زمان فتنا كلل مالف يلم انا بزو تمتيتشالو تاناش نني تاناش مستنني نغر كن امبركهالو صليالو بغيتا كهونكوت كورتودوكس بيت نمتاوت جنا 12 عامته نو نغر كن قندا بقله قندا بقله كريستانونيالو هللتا توت انا كمناغري بفيت سي غطمون غطم مالين تلالچا با دينكو يسوس دينك ادرغال الى الرسو يا اسرائيل جيتا نغران صفتاو اندو التواني مزاو بايتا مسترن سنغراو بروق بشكوتا امباين ابساو ازيو على جيتا يا تار مورال طبطبا على جيتا يا تنكته ماغيست على نغاس الليلت اياياو ادرالو انديو سواتت دينغت متا بجيتا كن በ2015 በካቲት 4 ቀን ሐዋርያውን አገኘው በተቀደሰው ቀን ድንገት መጣ ስኖር በሰቀቀን ሐዋርያውን ጉዳት እጅግ ያዋርያውን ጉዳት አይቼ እጅግ ተጨንቄ ተስፋን ቆርጬ በጣም ተሳቀቀ በረከት የሆነው የዚህ ዓለም ጨው ስራውን ሳይጨርስ በድንገት ሊቀጨው ሁሉን የጨረሰው በዚህ ጎለጎታ ታሪኩን ቀየረው ድል ሰጥቷል ጌታ ድል ሰጥቷል ጌታ ارجوك فوتك صدوس لغيتا كبر اشي تاريخون قيرهو دل ستوتال غيتا ستوتال غيتا اهون دغمو باوسو اجك تچمره يا اسرائيل دانسا غيتا سلرسو كبره طلاتو دابيلوس اسوم تبرره ايسوس غيتا نو طلاتو مافره يا اسرائيل غيتا كبرون چمره አረ ጮ ጮ ጮ ጮ ጮ ጮ እሱ ባውናት ያለው ማቻ ምስጥራችሁን ንገሩ ለጌታ ብቻ ለርሱ ይገባዋል እልል አረ ክብር አለ እሺ ክብር አለ በልባካችሁ ድንቁ ኢየሱስ በሉሲ ድንቅ ያደርጋል በሉሲ ይሄንን ድንቅ ይሆነ ይሄንን ግሩም ይሆነ አባት ለሰጠን ጌታ እስልልታ ጮት ሁሉ ሰው በግሮቹ ቆሞ በግሮቹ ቆሞ በጣም ነው የሚገርመኝ እኮ በጣም መጽሐፍ እኮ አፖስትል እኮ መጽሐፍ እንደዚህ ይላል የሳሙኤልም ቃል ይላል ከዳን እስከ በርሳቤ በመድሪቱ ላይ ምን አይልም ጣባይልም አረ አፖስትል እስራኤልን ለሰጠን ጌታ ድገምና በግሮቻችሁ ቆማችሁ እልልታ ጮት ጭብጨባ ስጡ ለጌታ በጣም ነገረመኝ አባ በጣም ነገረመኝ የተናገረችው ነገር ምንም ነገር አይደለም ተሰቃይቻለሁ 8 አመት 1 አመት አይደለም በራሴ ርስት በራሴ ነገር በራሴ ሀብት 8 አመት ፍርድ ቤት ይርቁ ያለስኩ ተቸግሬ ነበር ነገር ግን መፍቴ ወዳለበት ቅባት ወዳለበት የተናገረው ነገር ምድር ላይ ጠብ ወደማይለው ወደ እግዚአብሔር ሰው መጣው እንደስታለች አንቺ ደሃ አይደለሽም አንቺ ችግርተኛ አይደለሽም አንቺ ተራተው አይደለሽም ከዚህ በኋላ ላይ አይተሽ የማታውቂው በረከት ወደ ቤትሽ ይገባል አለኝ በዚህ አጋጣሚ ቃላውጣለ ጅን ታነሳለ ያው የእግዚአብሔር ሰው በዚህ ጉባኤ አለ ያንደበቱ ቃል በመድር ላይ ጠብማይ ለእግዚአብሔር ሰው ቃል አለ በኢየሱስም ዛሬ ይናገራል የሞተው ይነሳል አረ ውሰድ ይነሳል እንደዚህ ያለችው ምንም የለለኝን ምንም የለለ ያሰቃዩኝ ፍርድ ቤት ሄዳለሁ ያሰቃዩኛል ያለወደ ፍርድ ነው የሚፈርዱት 300 ሺህ ብር ነው የሚፈርዱልኝ እንደዚህ ያለ ከዚህ በኋላ አንቺ ሚሊየነር ትሆኛለሽ አለኝ አፈፋርገ ገባለች አንድ ቀን እየጋገርኩ ያለ ስልክ ተደወላለች ምን ባለቤቴ ስለው የእስራኤል አምላክ ነገሩን መስራት ነው ተቀበላለህ ተቀበላለህ ዛሬ ይሄ የተቀባ ሰው በዚህ ጉባኤ አለ ያንቺ ነገር በኢየሱስ ስም ይሰራ አንድ ነገር ልናገር
አልናገርም ጠላት በዚህ ቲቪ አይቷል ደሰት ነው ብያለሁ ግን በእስራኤል ትልቁ ንጉስ ክርስቶስ እንደሚሰራ ልናገር እቹት ጓደኛዬ ከነጋር ከአርባ ምንጭ ሸለ የመጣች ማዛ ከሷ ጋር አብረን ማታ መተን እዚህ ቀን ሙሉ ተካፍለን ሄደን ሲስተር ጋር አድረን ወዲህ ስንመጣ የእግዚአብሔር ሰው በእውነት ባንተ እግዚአብሔር አለ እዚህ ስንመጣ ሞተር ከጎላ ሁለታችንን ደርቦ ሁለታችንን ሞተር እንዳልመሰክር ተጽኖውን ስሙ ይሄ ምስክር ለብዙዎች ምስክርነት ስለሚሆን ነው እዚህ መጥቼ እንዳልመሰክር የሰይጣን ስራ ከጎላ መተን እዚህ ተደረስን ወዲህ በሞተር ተገለበጥን በክርስቶስ ያለ ሰው ጠንካራ ነው ተገልብጠን ጓደኛዬ ወይኔ ሞቻለሁ ስለራ የእስራኤል አምላክ ብራሽ ሆኗል እኔ እኮ ነኝ ብለው አረ ልልታ ጮት ለጌታ ሞተናል ስትይ አንቺ ምናል እሷ ሞተናል ወይኔ ግሬ ሞቻለሁ ስትል ማንጋ የርሽ ነው የምትሞቸው የእስራኤል አምላክ ብራሽ ሆኗል አልኩት አረ ልልታ ጮት ቡጨት ለጌታ ቀድም ስለ ግርሽም ያወራሽ ነው ጎታትኩኝና አነሳው ከዛ የነም ግር አልተመጣም የሷም ግር አልተመጣም ተገለበጥን ልጁ ደሞ ሂሳቢኑ ሰድኖ እንሂድ አሁን ማትበል እኔ ሰምቼ ወጥቻለሁ አሁን ይሄዳለሁ እስራኤል ጋር ገደብ የለም አልኩኝ ከዛ ይሄው እዚህ መጣን እግዚአብሔር እንድድል አረገልን ለስድስት ወር ሙሉ ያነ ሲመጣ ማለት ነው እግሬ አይሰራም ጠላት በረከቱን አይቶ እግሬን ሊይዛለ የእግዚአብሔር ሰው ተናግሮ ነበር ያንንም በጉባኤ ሲያገለግለኝ ከአራት ወር በፊት ውርጃ ነበር አደላለ አው አሁን ምንም የማይሆን ልጅ ትወልጃለሽ አለ አመን አልኩኝ ከዛ ስድስት ወር ሙሉ ቤት ምግብ ሲገባ ሲበላ እንዴ የሆነ ኩርሲ አስቀምጬ ነው ሲተኛ እንዴ ነው የሚለው አሁን ይሄው ተፈትቻለሁ ለጌታ ክብር አምጡ ለስድስት ወር እግርሽ አይሰራም ነበር አይሰራም እሱ ጸለልኝ ወይ አልጻነልኝም በጉባኤ አነሳ በቃ ከጉባኤ መካከል ተነሺ ስለ ወንድምሽ ስለ አዝማጭ አሰፋ አበበ ምጸልይ አለ ከዛ ተነሳው ተቀበልኩ አመን አልኩ መጀመሪያ ዝም ብዬ ፕሮግራም መሪ ሲመር አመን ያልኩ ነበር አመን በሉ አሁንም ይሰራል እናንተ እስቲ ድገሙና አመን በሉ ባካሰ በኢየሱስም አመን ስትሉ እሷ ቤት ይሆን አንተ ቤት ይሆን ከዛ እግዚአብሔር እንዲረዳኝ ስመኝ ነበር የእስራኤል ቻይና ለመቼም ዘግቻ አላቅም ጠላት እኔ ቻይናሉን በጣም ስለሚወድ ተለበጅነን አሁን ያበላሻል ሃይዞይ ትቀየራለ ብዬ በጀርባ ሳንኳኳ ተለበጅኑ ዝም ብላ ይሰራል በጣም የሚወዳት ጓደኛዬ ታላቄ ናት በእድሜ ጓደኛ ባንሆንም ታላቄ ናት እና ገበያ ከእሷ ጋር አብሬ ሄጃ አጠገቧ ተቀምጬ ያለው እግዚአብሔር አምላክ በእስራኤል ዳንሳ እንዳረገልኝ እኮ ብዬ እብዶኜ በቃ እንደ ዳዊት ሲያመሰግን ምን እንዳለሽ ልንገራችሁ ታይ ባክሽ እሱን ስለሱ ብዙ ይወራስተል መስማትንስ በጆሮዬ ሰምቻለሁ ይላል መጽሐፍ ቅዱስ አሁን ግን አይኔ አይችላል አንቺ ሴት አልኩት ስላወሩት ወረኞች አንቺ እንዳትቀሰፊ ተጠንቀቂ አልኩኝ ገበያው ስተንበርክካን ሳሃ ገባች ስለዚህ እኔ ማውራት ምፈልገው በእውነት እናንተ ደካሞች በተለይ ክርስቲያኖች ሌላው ይቅር እግዚአብሔር ይሄን ማድ ባርክልኝ ብላችሁ ሳትጸልዩ የምትበሉት እኔ ምስክር ነኝ ባጃጅ ውስጥ አፈ አያርፍም መኪና ውስጥ አርፍ ምች ምን አያሳውናት እስክባል ወፍጮ ቤት ውስጥ አፈ አያርፍም ስለሱ ወንገሉን ስለመመስከር ስለዚህ እውነት የእግዚአብሔር ሰው ነው እውነት የእግዚአብሔር ሰው ነው ጠላት እያየ ዳቢሎስ እያየ ሟርተኞች ደጋሚዎች እያዩ ስለ እስራኤል አምላክ አመስግኑ በፉጨት በመጨረሻ ይህንን ላደረገልሽ ጌታ ምን ትይዋለሽ ይሄንን ያደረገልኝን ጌታ ባመሰግነው ያንሳዋል አመስግኑ ጌታን